applications in biomining ላይ ወይንም ማይኒንግ ቁፋሮ ላይ microbiological mining ስናይ as the availability of mineral rich ores decreases, methods are needed to extract minerals from less concentrated sources. በማዕድናት የበለጸጉ ኦርስ አፈሮች ያው ኦር ማለት ብረት ወይንም ማዕድኑ የሚወጣበት ተቀላቅሎ ያለው ማለት ነው። ከዛ ውስጥ ነው ከአፈር ጋር ከምናምን ከአለት ጋር ከተቀላቀለው ነው ማዕድኑን ወርቅ፣ ኮፐር ምናምን ዚንክ የምናገኘው እና በማዕድናት የበለጸጉ ኦር በሚጠፉበት ጊዜ ወይንም በሚቀንሱበት ጊዜ እነዛ ማዕድናት ለማግኘት ለስ ኮንሰንትሬትድ በሆነ ሶርሶች ይኖራሉ። ለስ ኮንሰንትሬትድ ማለት በጥቂት መጠን የሚገኙባቸው ነገሮች ተቀላቅለው እነዛ ነገሮች በጥቂት መጠን የሚገኙባቸው ነገሮች ይኖራሉና this needed spawned the new discipline known as biohydrometallurgy መጠቀም አለብን ማለት ነው። ምንድነው ያ? the use of microbes to extract metals from ores ተቀላቅሎ ካለው ነገር ሜታሎችን ለይቶ ለማውጣት ምንም መጠቀም ነው? ማይክሮቦችን፣ ትናንሽ ጥቃቅን ተዋሲያንን በእነሱ መለየት ነው ሜታሉን ከኦር። Copper and other metals originally were thought to be leached from the wastes of or crushing as a result of an inorganic chemical reaction such as those reactions used to extract metals from ores. በእነዚህ አይነት መንገድ እነ ኮፐርን የነ ኮፐር ሜታልን ምን ማድረግ ይቻላል? ከነዛ ከኦራቸው ኤክስትራክት አድርጎ ማውጣት ይቻላል ውስጣቸው ላይ በሚካሄደው ኢንኦርጋኒክ በሆነ ኬሚካል ሪአክሽን እና it was then discovered that this leaching is due to the action of Thiobacillus ferrodoxin. ስለዚህ ይሄ ሊቺንጉ የሚካሄደው ለይቶ መውጣቱ ታጥቦ ለይቶ መውጣቱ የሚካሄደው በዚህ ባክቴሪያ ነው። Thiobacillus ferrodoxins በሚባል ባክቴሪያ ነው። this chemolytropic acidophilic bacterium lives by oxidizing the sulfur that binds copper, zinc, lead and uranium into their respective sulfide minerals. ምን ያደርጋል ይሄ ባክቴሪያ? ይሄ ባክቴሪያ ሰልፈርን ምን በማድረግ ተቀላቅሎ ካለበት ኮፐር ከሰልፈር ጋር ተቀላቅሎ ካለበት ያንን ሜታሉን ይለየዋል ማለት ነው። ሰልፈሩን ምን በማድረግ ኦክሳዳይዝ በማድረግ ኮፐርን ሊሆን ይችላል፣ ዚንኩን ሊሆን ይችላል፣ ሜታሉን ያለውን ሊድን ዩራኒየምን ከሰልፈሩ ይለየዋል። ሰልፈርን ኦክሳዳይዝ በማድረግ ከዛ with a resultant release of the pure metal ከዛ ፒውር ሜታሉን ይለቀዋል ማለት ነው። ለምሳሌ ሰልፈር ከኮፐር ጋር ተቀላቅሎ ካለበት ሰልፈሩን ኦክሳዳይዝ በማድረግ ፒውር ሜታሉ ኮፐር እንዲወጣ ያደርጋል። ኮፐር in low grade ores is often present as copper sulfide ብዙ ጊዜ ኮፐር በትንሽ መጠን የሚገኘው ከነ ኮፐር ሰልፋይድ ጋር ነው። so when acidic water is sprayed on such ore, T-peroxidans obtains energy as it uses oxygen from the sulfur atoms in sulfide ores to sulfate. ምን ያደርጋል? እንደዚህ አይነት አሲድ በሚጨመርበት ጊዜ ኮፐር ሰልፋይድ ላይ ያለውን ሰልፈሩን ምን ያደርጋል? ወደ ሰልፌት ይቀይረዋል ማለት ነው። so the bacterium doesn't use the copper. ባክቴሪያው ኮፐሩን አይጠቀመው። it merely converts it into a water soluble form that can be retrieved and used by humans. ኮፐሩን ግን ምን ያደርገዋል? ባክቴሪያው ዋተር ሶሉብል እንዲሆን ያደርገዋል። ዋተር ሶሉብል ፎርም ይቀይረዋል፣ በውሃ የሚደባለቅ አይነት ያደርገዋል። እነዛን ደግሞ ሰዎች መጠቀም ይችላሉ። other minerals also can be degraded by microbes. T-peroxidans releases iron from iron sulfide by the same process. ሌሎች ማይክሮቦችም ሌሎች ማዕድናትን ለመለየት ይረዳሉ። ለምሳሌ ቲ-ፌሮክሲዳንስ አይረንን ከአይረን ሰልፋይድ በተመሳሳይ መንገድ ኮፐር ሰልፋይድን ባየንበት መንገድ ለመለየት ይጠቅማል። combination of T-peroxidans and similar organism T-thioxidans degrade copper and iron ores more rapidly than either one does alone. የቲ ፌሮክሲዳን እና የቲ ታዮክሲዳን የሁለቱ ቅልቅል
ለየብቻ ከዲግሬድ ከሚያደርጉ ይልቅ ኮፐር እና አይረን ኖር ከሚያወጡት ይልቅ አንድ ላይ ሲሆኑ በፍጥነት ያወጣሉ፣ ራፒድሊ ዲግሬድ ያደርጋሉ ማለት ነው። another atmosphere to oxidize combination of organisms ሌሎች ደግሞ እንደ ሌፕቶስሪሊየም ፌሮክሲዳንስ ኤንድ ቲ ኦርጋኖ ፓረስ ዲግሬስ እነዚህ ምንን ዲግሬድ ያደርጋሉ? እነዚህ ኦርጋኒዝሞች ፓይራይትን ያው አይረን ሰልፋይድ ነው እና ካልሶ ፓይራይትን ወይንም ኮፐር አይረን እና ሰልፈር ያለበት ነው። እነዚህን although neither organism can degrade the minerals alone እነዚህ አንድ ላይ ኮምባይንድ እነዚህ ኦርጋኒዝሞች አንድ ላይ ኮምባይንድ በሚሆኑበት ጊዜ እነዚህ ለይቶ ለማውጣት ይችላሉ። ለየብቻ ቢሆን ግን ኦርጋኒዝሞቹ መለየት አይችሉም። ለየብቻ መለየት ማይችሉትን አንድ ላይ ሆነው መለየት ይችላሉ ነው። other bacteria can be used to mine uranium and bacteria may eventually be used to remove arsenic, lead, zinc, cobalt and gold ሌሎች ባክቴሪያዎችም ደግሞ አሉ እነ ዩራኒየምን ሪሙቭ ለማድረግ የሚጠቀም በተለይ እነ አርሰኒክን ሪሙቭ የሚያደርገው እነ ሊድን፣ ዚንክን፣ ኮባልትን፣ ጎልድን እነዚህ ሪሙቭ የሚያደርገው ዩራኒየምንም ሪሙቭ ለማድረግ ይጠቅማል ያ ባክቴሪያ። however of late fewer mining companies are actually using microbes in their processing ያው አሁን ላይ አንዳንድ ጥቂት የሚባሉ የማዕድን ካምፓኒዎች እነዚህ ማይክሮቦችን ለመለየት እየተጠቀሙ ነው። የተለያዩ ሚነራሎችን ለይቶ ለማውጣት እየተጠቀሙ ነው። ሶሊድ ዌስት ትሪትመንት ሶሊድ የሆኑ ቆሻሻዎችን እንዴት ትሪት ማድረግ ይቻላል? ኮምፖስቲንግ ኤንድ ላንድፊል እናያለን። most of it ends up in landfill sites, huge holes in the ground where refuse is deposited to prevent it being a hazard አሁን ብዙ ሶሊድ የሆኑ ጠጣር የሆኑ ቆሻሻዎችን ለማስወገድ ይቆፈራል። መሬት ይቆፈርና ይቀበራሉ። መሬት ተቆፍሮ እንዲቀበር ይደረጋልና the non biodegradable components metals, plastics, rubber etc remain there more or less indefinitely አሁን እነዚህ የማይበሰብሱ አሉ እንደ ፕላስቲክ ያሉ non biodegradable በእንስሳት በባዮ ሲባል ያው biodegradable እንስሳት ወይንም በተዋሳያን ተቃቀም የሚያበሰብሱ አሉ አይደል? በእነሱ ማይበሰብሱ አሉ እንደ ብረት ያሉ እነ ሜታሎች እነ ፕላስቲኮች እነዚህ ማይበሰብሱ ሆነው ለረጅም ጊዜ እዛ ጉድጓድ ውስጥ እንደተቀበሩ ሊቆዩ ይችላሉ። however over a period of time biodegradable material or food waste, textile, paper etc undergoes a decomposition process ነገር ግን ባዮዲግሬዴብል የሆኑት ደግሞ የሚበሰብሱት እንደ ምግብ ያሉ እንደ ጨርቃ ጨርቅ እንደ ወረቀት እንደ ፍሳሾች ያሉ ምን ይሆናሉ? ዲኮምፖዝ ይሆናሉ፣ ይበሰብሳሉ። the rate at which this happens is dependent on the nature of the waste and the conditions of landfill but can take several decades ስለዚህ ይሄ የሚበሰብሱበት ፍጥነት እንደየቃው የተለያየ ነው የሚሆነው እና በተቀበሩበት ምናልባት የተለያዩ 10 ዓመታትን ከ10 ዓመታት በላይ ሊወስዱ ይችላሉ። aerobic process give way to anaerobic ones and a significant result of the latter is the generation of methane አሁን aerobic process ለanaerobic process ያቀብሏል። anaerobic process ደግሞ ሚቴን እንዲፈጠር ይጠቅማል ማለት ነው። modern landfill sites incorporate systems that remove this to prevent it being a fire explosion hazard and may put it to good use as a fuel source እና አሁን ዘመናዊ የሆኑ ጉድጓዶች አሁን ጉድጓድ ተቆፍሮ በተቀበረበት ይሄ ነገር እሳት እንዳይፈጥር ሚቴኑ ያንን ሚቴን እንደ ነዳጅነት ወይንም እንደ ፊውል ሶርስ ለጥቅም ማዋል ይቻላል ማለት ነው። ያንን የሚቴን ፓወር many householders separate organic waste items such as vegetable peelings and grass cuttings and use them to make compost ያው በአብዛኛው ቤታችን ውስጥ የምናውቀው ነው።
እንደዚህ ኦርጋኒክ የሆኑትን ኦርጋኒክ የሚባሉት ያው ዳይሬክት ዲፊኒሽኑ ካርበን ውስጣቸው ላይ ካርበን ኮንቴኒንግ ኮምፓውንዶች ናቸው። ግን ያው በናቹራሊ ደግሞ በአብዛኛው ከህይወት ካላቸው ነገሮች ከእጽዋት ከእንስሳት የሚገኙ ናቸው እና እንደዚህ ከአትክልቶች የአትክልት ልጣጮችን እንደዚህ ሳር ምናምኖችን አንድ ላይ በማድረግ ኮምፖስት እንዲፈጠር ያደርጋሉ። This practice, apart from providing a useful gardening supplement, also substantially reduces the volume of material that has to be disposed of by other means. አሁን ይሄ አንደኛ አሪፍ የሆነ ጋርደን ወይንም ጓሮን ከመፍጠር እጽዋት የሚበቅሉበትም ማለት ነው። ጓሮን ከመፍጠር በተጨማሪ ከሌሎች ቆሻሻዎች ጋር የሚሄደውን ቆሻሻ ይቀንሳል። ቆሻሻ እንዳይበዛ ይቀንሳል። fungi and bacteria, particularly actinomycetes, break down the organic matter to produce carbon dioxide, water and humus, a relatively stable organic end product. ያው ባክቴሪያ እና ፈንጋዮች ይሄንን ብስባሹን ወደ ምን ወደ ካርቦን ዳይኦክሳይድ ወደ ውሃና ወደ ብስባሽ ይቀይሩታል። ይሄን የሳር የጎመን ምናምን ቤት ውስጥ ያለውን ማለት ነውና ኮምፖስት is not really a fertilizer። ኮምፖስት ሲባል ብስባሽ ሲባል ማዳበሪያ አይደለም። ግን since its nitrogen content is not high ለምን ፈርቲላይዘር ለመባል የናይትሮጅን ኮንተንቱ ሃይ መሆን አለበት። የኮምፖስት ግን የናይትሮጅን መጠኑ ሃይ ስላልሆነ እሱ ፈርቲላይዘር ሊባል አይችልም። but it nevertheless provides nutrients to a soil and generally helps to improve its condition። ነገር ግን ለአፈሩ ምን ልምላሜን ይሰጠዋል። ያ ማለት ለአፈሩ ምርታማነትን ይሰጠዋል። ናይትሬቶችን ማዕድናትን ይሰጣል እና ያሻሽለዋል አፈሩን። Composting is carried out on a large scale by local authorities using the waste generated in municipal parks and gardens። በተለያዩ ከተሞች ወይንም በከተማው በተለቀቁ ቆሻሻዎች ምናምን በመጠቀም ኮምፖስትን ማስተካከል ወይንም ማዘጋጀት ይቻላል። ሌላው ዌስት ዋተር ትሪትመንት ወይንም ከቆሻሻ ከሲዌጅ ዋተርን ማውጣት ንጹህ ውሃን ማውጣት የዋተር ትሪትመንት ይባላል እና በተለይ ሃይሊ ቶክሲክ ኢንዱስትሪያል ኢፍሉዌንትስ ሜይ ሪኳየር ፕሪ-ትሪትመንት ቢፎር ኢንተሪንግ ኤ ዋተር ትሪትመንት ሲስተም። አሁን ወደ ውሃ ከመለቀቃቸው በፊት እንደዚህ ፋብሪካዎች ኢንዱስትሪዎች ፍሳሾችን ወደ ውሃ ከመልቀቃቸው በፊት ፕሪ-ትሪትመንት ያስፈልገዋል። ያ ፍሳሽ መጣራት አለበት። ንጹህ ውሃ ነው ወደ ውሃ ወደ ወንዞች ምናምን መለቀቅ ያለበት። Sewage is the term used to describe liquid waste that contain fecal matter, human or animal። አሁን ሲዌጅ ፍሳሽ በምንልበት ጊዜ የሰውንም የእንስሳትንም ቆሻሻ ሰገራ የሚይዝ ነው። fecal matter የሚይዝ ነው። liquid waste ነው፣ ፍሳሽ ነው። The effectiveness of the treatment process is judged chiefly by the reduction of the waste matters biochemical oxygen demand። አሁን ኢፌክቲቭ ነው የምንለው አሁን ትሪትመንት አለ አይደል? ይሄ ፍሳሹ ምን ይደረጋል? ይጣራል። ይሄ ሲዌጅ ትሪትመንት ይባላል። ይሄ ትሪትመንት ኢፌክቲቭ ነው የሚባለው ወይንም ውጤታማ ነው። ኢፌክቲቭነሱ ሜዠርድ የሚደረገው በምንድን ነው? ያ እዛ ዌስት ዋተሩ ውስጥ ያለው የባዮኬሚካል ኦክሲጅን ዲማንድ ወይንም ኦክሲጅንን የኦክሲጅን ፍላጎት አለ። ኦክሲጅንን ይፈልጋል ያ ባዮኬሚካሉ ማለት ነው። እና የዛ መጠን ካነሰ ሪዲዩስ ማድረግ ከተቻለ ባዮኬሚካል ኦክሲጅን ዲማንዱን ሪዲዩስ ማድረግ ከተቻለ ውጤታማ ነው ይባላል ትሪትመንቱ። This is a measure of the amount of oxygen needed by microorganism to oxidize its organic content። ይሄ ምንድነው? ባዮኬሚካል ኦክሲጅን ዲማንድ ስንል ያንን ቆሻሻ ምን ለማድረግ
ኦክሳዳይዝ ለማድረግ ውስጥ ላይ ማይክሮ ኦርጋኒዝም ነው አይደል የምንጠቀመው። ማይክሮ ኦርጋኒዝሙ ያንን ቆሻሻ ኦክሳዳይዝ ለማድረግ ለማበስበስ ያው ምን ያደርገዋል? ያበሰብሰዋል። የሚመጣውን ቆሻሻ ለማበስበስ ምን ይፈልጋል? ኦክሲጅን ይፈልጋል። ስለዚህ ምን ያህል ኦክሲጅን ተጠቀመ የሚለውን ነው። ሶ ያው ማይክሮ ኦርጋኒዝም ብዙ ኦክሲጅን የሚጠቀም ከሆነ ኢፌክቲቭ አይደለም ማለት ነው። ትንሽ ኦክሲጅን በትንሽ ኦክሲጅን ብዙ ቆሻሻ ኦክሳዳይዝ ማድረግ የሚቻል ከሆነ ውጤታማ መንገድ ነው እንላለን። እና ዌስት ዋተርን በምን አይነት መንገድ ትሪት ማድረግ እንችላለን ወይንም ሲዌጅን በምን አይነት መንገድ ትሪት ማድረግ እንችላለን? በማከም ሂደት ላይ all types of sewage treatment rely on the action of a range of microorganisms to oxidize the organic matter present in sewage። ምንድነው የሲዌጅ ትሪትመንት? ሁሉም ሲዌጅ ትሪትመንት የሚሰሩት ስራ እዛ ቆሻሻ ውስጥ ያለውን ኦርጋኒክ ማተሩን ማስወገድ ነው ወይንም ኦክሳዳይዝ ማድረግ ነው። እዛ ሲዌጅ ፍሳሽ ውስጥ ያለውን ኦርጋኒክ ማተሩን ነው ኦክሳዳይዝ የሚያደርጉትና ሁለት አይነት ሜተድ አለ። አንደኛ ዘ ፐርኮሌቲንግ ፊልተር ሜተድ ነው። ሁለተኛ ዘ አክቲቬትድ ስለጅ ሜተድ ነው። እና ያው ፐርኮሌቲንግ ፊልተር ሜተድ ላይ ከላይ ሲዌጁ መጀመሪያ ምን እንዲሆን እንዲጠል ተደርጎ ፈሳሽ ፓርቱ እንዲገባ ይደረጋል። ሲዌጅስ ስክሪን ቱ ሪሙቭ ላርጅ ፒስስ ኦፍ ዴብሪስ። ይሄ ላርጅ ፓርቱ ይሄ ሶሊድ የሆነ ፓርቱ ወፍራም ፓርቱ ሪሙቭድ እንዲሆን ይደረጋል እና ፍሳሹ ውሃው እንዲገባ ይደረጋል። ከዛ ውሃው እንዲፈስ ይደረጋል። ቆሻሻ ውሃው ማለት ነውና ሲፈስ ምን ላይ ነው? እዚህ ጋር ሰማያዊ ላይ የምታዩት ድንጋይ ነው እና ክሊንከር ኤንድ ስቶንስ። እነዚህ ደግሞ ድንጋይ ናቸው። በምን የተሞሉ ናቸው? ከቨርዲን ማይክሮ ኦርጋኒዝምስ፣ በማይክሮ ኦርጋኒዝም የተሞሉ ድንጋዮች ናቸው። እና ቆሻሻው በሚፈስበት ጊዜ ምንድነው የሚሆነው? እነዚህን ድንጋዮች እየነካ ያልፋል። እየታጠበ ሲያልፍ እነዛ ድንጋዮች ላይ ምን አሉ? ማይክሮ ኦርጋኒዝሞች አሉ። በማይክሮ ኦርጋኒዝም የተሞላ ድንጋይ ነው እና እነዛ ማይክሮ ኦርጋኒዝሞች ቆሻሻው በዚህ ላይ በሚፈስበት ጊዜ ኦርጋኒክ ማተሩን ወይንም ኦርጋኒክ ፓርቱን ምን ያደርጋሉ? ኦክሳዳይዝ ያደርጋሉ። ያው ሲዌጅ ትሪትመንት ላይ ኦርጋኒክ ማተሩን ምን በማድረግ ነው? ኦክሳዳይዝ በማድረግ ነው። ስለዚህ በሚያልፉበት ጊዜ የተለያዩ እንደ ባክቴሪያ ሊሆን ይችላል፣ ማይክሮ ኦርጋኒዝሞቹ ፈንጋይ ሊሆን ይችላል፣ ፕሮቶዞዋ ሊሆን ይችላል። ስለዚህ ያንን ምን ያደርጋሉ? ዳይጀስት ያደርጋሉ። ምኑን? ኦርጋኒክ ማተሩን ዳይጀስት ያደርጋሉ እና ዳይጀስት እያደረጉ እዛ ጋር እያበሰበሱ ለነሱ የሚጠቅማቸውን ይወስዳሉ። ፕሮዳክቱን ለራሳቸው ይወስዳሉ። ከዛ በኋላ ከስር የሚወጣው ፈሳሽ የታከመ ፈሳሽ ትሪትድ የሆነው ሲዌጅ ከስር ይወጣል ወይንም ቆሻሻ ያልሆነው ንጹህ የሆነው ይሄ ፐርኮሌቲንግ ፊልተር ሜተድ ይባላል። ሌላው ደግሞ አክቲቬትድ ስላጅ ሜተድ። ስላጅ ማለት አተላ እንደማለት ነው ወይንም እንደ ዝቃጭ ነው እና ተመሳሳይ ሜተድ ነው የሚከተለው እና ከዛኛው የሚለየው ምንድነው? ይሄ ስላጅ ውስጥ አተላ ውስጥ ነው የሚከተተው ያ ፈሳሽ የሚገባው ሲዌጁ ወይንም ቆሻሻው እንዲገባ የሚደረገው አተላ ውስጥ እንደ እርሾ ማለት ነው። እና ያ አተላ ውስጥ ምን አለ? ማይክሮ ኦርጋኒዝሞች በማይክሮ ኦርጋኒዝም ሪች የሆነ አክቲቬትድ ስላጁ ሪች ኢን ማይክሮ ኦርጋኒዝምስ እና በማይክሮ ኦርጋኒዝምስ የተሞላ ነውና ኦክሲጅን እንዲገባ ይደረጋል በሪአክሽኑ ውስጥ እና በዛ ጊዜ እዛ ውስጥ ያሉት ስላጁ ውስጥ ያሉት ማይክሮ ኦርጋኒዝሞች ምን ያደርጋሉ? ያንን ቆሻሻ ውስጥ ያሉትን ኦርጋኒክ ማተሮች ኦክሳዳይዝ ያደርጉታል ወይንም ደግሞ ዳይጀስት ያደርጉታል ማለት ነው። ከዛ ትሪትድ የሆነው ሲዌጅ በተመሳሳይ መልኩ ይወጣል። አስፈላጊ ከሆነ ከዚህ የቀረው እንደ አተላ ወይንም ስላጁ እንደ እርሾ ልንወስደው እንችላለን። እሱ ይወሰድና ለሌላ ነገር ሊሸጥም ይችላል። ለምን? በማይክሮ ኦርጋኒዝሞች የሞላ ስለሆነ ሌላ ብስባሾችንም ሌላ ቆሻሻዎችንም ሪሳይክል ለማድረግ ወይንም ትሪት ለማድረግ ስለሚጠቅም ስላጁን አተላውን ወስዶ እንደገና መሸጥ ይቻላል ወይንም ሌላ እንደዚህ ትሪት ማድረጊያ ሜተድ ወይንም ታንከር ውስጥ ጨምሮ እንደገና ትሪት ማድረግ ይቻላል። ለዚህ ሲዌጅን ባዮሪሜዲዬሽን
Bioremediation is the use of living organisms or their products for the detoxification and degradation of environmental pollutants. አካባቢ ላይ የሚለቀቁ በካይ ነገሮች አሉ አይደል? የነዛም በካይ ነገሮች መርዛማነታቸውን ምን ማድረግ ሊቪንግ ባዮ ኦርጋኒዝሞችን በመጠቀም ምን ማድረግ መከልከል ያንን መርዛማ የሚሆነውን ነገር ዲግሬድ ማድረግ ወይንም እንዲበሰብስ ማድረግ ይሄ ባዮ ሪሚዲዬሽን እንላለን። ሌላ ባዮ ዲግሬዴሽን ልንንም እንችላለን። Today many pollutants are degraded with the help of saprophytic microbes. አሁን ላይ ብዙ በካይ ነገሮች ዲግሬድ እየሆኑ ነው ወይንም ማበስበስ እየተቻለ ነው። በካይ ነገሮችን ምን በመጠቀም saprophytic የሚያበሰብሱ ማይክሮቦችን በመጠቀም this process is also known as biodegradation. bioremediation ሌላ ስሙ biodegradation ሊባል ይችላል። genetically engineered bacteria are used to clean up pollutants from the environment. genetically engineered የሆኑ ለዛ ዓላማ genetically engineered ሆነው የተሰሩ ባክቴሪያዎች አሉ። እነዚህን ፖሉታንቶች እንዲበሉ ወይንም እንዲያበሰብሱ የሚሰሩ አሉ አካባቢውን ለማጽዳት። the engineered bacteria metabolically break down toxic pollutants into harmless compounds. እነዚህ ባክቴሪያዎች ምንድነው የሚያደርጉት? መርዛማ የሆኑ ፖሉታንቶች በካይ ነገሮችን ወደ ጎጂ ወዳልሆኑ harmless ወደ ሆኑ ኮምፓውንዶች ይቀይራሉ። mercury resistant bacteria process metallic mercury or which damage the nervous system into a non-toxic compound. ለምሳሌ mercury resistant bacteria ወይንም ሜርኩሪን መቋቋም የሚችል ባክቴሪያ አለ። ምን ያደርጋል? ሜታሊክ ሜርኩሪን ነርቨስ ሲስተምን የሰውን ነርቨስ ሲስተም ነርቭን አፌክት የሚያደርግ ነው። ወደ ምን ይቀይራል? ያንን ሜታሊክ ሜርኩሪ ወደ መርዛማ ወዳልሆነ ኮምፓውንድ ይቀይረዋል። during bioremediation via microorganisms, enzymes produced by a microorganism modify a toxic pollutant by altering or transforming its structure. ስለዚህ ኖርማሊ ባዮሪሚዲዬሽን ላይ የሚሆነው ምንድነው? ያ ቶክሲክ የሆነው መርዛማ የሆነው በካይ ፖሉታንት ከማይክሮ ኦርጋኒዝሙ ፕሮዲዩስድ በሚሆነው ኢንዛይም አማካኝነት ይቀየራል ማለት ነው። ሼፑ ይቀየራል፣ ትራንስፎርም ይሆናል ስትራክቸሩ። ስለዚህ ይሄ ኢቨንት ምን ይባላል? ባዮ ትራንስፎርሜሽን በመባል ይጠራል። in many cases biotransformation results in biodegradation. ስለዚህ በብዙ ኬስ በአብዛኛው ኬስ ባዮትራንስፎርሜሽን ባዮዲግሬዴሽንን ያስከትላል። ያ ማለት የዛ የመርዛማ ነገሩ ሼፑ ሲቀየር ወደ መበስበስነት ይሄዳል ማለት ነው። ባዮዲግሬዴሽን ይባላል። in which the toxic pollutant is degraded. ያ ቶክሲክ የሆነው ፖሉታንት ምን ይሆናል? ዲግሬድ ይሆናል። where yielding less complex non-toxic metabolites ምን ይሆናል? መርዛማ ያልሆነ በስባሽ ይሆናል እና less complex ከመጀመሪያው ይልቅ ኮምፕሌክሲቲው ያነሰ ይሆናል። alternatively biotransformation without biodegradation can also occur. ነገር ግን አንዳንዴ ባዮትራንስፎርም ሆኖ ባዮዲግሬድ ላይሆን ይችላል። ሼፑ ተቀይሮ ግን ላይበሰብስ ይችላል። For example, toxic heavy metals can often be rendered less toxic by oxidation or reduction reaction carried out by microorganisms. ለምሳሌ ቶክሲክ የሆኑ ከባባድ ብረቶች መርዛማ የሆኑ ምን ሊሆኑ ይችላሉ? ኦክሲዳይዝድ ወይንም ሬዲዩስድ ሊሆኑ ይችላሉ በማይክሮኦርጋኒዝሞች፣ ነገር ግን ዲግሬድድ ላይ ሆኑ ይችላሉ። Biofuels. The need to become independent of fossil fuels is driven by both political and environmental concerns. ከፎሲል ፊውል መላቀቅ ያ ማለት ቅሪተ አካሎችን ማለት ነው፣ ማቃጠል ነው። ፎሲል ፊውል ሲባል ለተለያዩ ለፋብሪካ ለምናምን ስራዎች እነሱ ሲቃጠሉ አየሩን ይበክሉታል። ከፎሲል ፊውሉ ከዛ ከቅሪተ አካል
ሲቃጠል የሚለቀቀው ጭሱ አለ ውስጡ ላይ ደግሞ መርዛማ የሆኑ ነገሮች አየሩን ይበክላሉና ከዛ መላቀቅ ፖለቲካዊውም አካባቢያዊውም አላማ ነው። አሁን ላይ ፖለቲካውም አካባቢያዊውም ጤንነትን ከመጠበቅ አንፃር ሁሉም እያነሳው ያለ ነው። ሶ this has accelerated interest in and use of biofuels ይሄ ደግሞ ወዴት ባዮፊውልን ወደ መጠቀም እያመራ ነው። ያ ማለት fuel chiefly ethanol that is obtained by fermentation of plant materials biofuel ስንል ከተፈጥሮ ነዳጅን ማምረት ማለት ነው። በተለይ በዋናነት ኢታኖል ከእጽዋት ኢታኖልን ማምረት ነው። while corn is currently the substrate of choice cornም አሁን በቆሎ አሁን ተመራጭ የሆነ የመጣ ነውና the use of crop residues could significantly boost biofuel yields የተለያዩ የእህሎች ሪሲጁ ከእህሎች የሚጣል ቆሻሻ የነሱ ሪሲጁ በጣም ለባዮፊውል ይልድ ወይንም ለባዮፊውል በጣም ጠቃሚ የሆነ ነው እና crop residues are the plant material that is usually left in the field after harvest አሁን crop residues ስንል እህሉ ከእንትን ካለ በኋላ የሚጣለው ፓርት አለ አይደል ሃርቨስት ከተደረገ ከተሰበሰበ በኋላ የሚጣለው ፓርት ጤፍ ላይ ጭድ ሊሆን ይችላል በቆሎ ላይ እንደዚህ ቆሻሻው and it consists of cellulose and hemicellulose ይሄ ውስጡ ላይ ሴሉሎስን እና ሄሚሴሉሎስን የያዘ ነው ያ የክሮፕ ሪሲጁ these polysaccharides are polymers of 5 different hexoses and pentose አሁን እነዚህ ፖሊሳካራይዶች 5 የተለያዩ ሄክሶሶችን እና ፔንቶስ የሚባሉ ፖሊሳካራይዶች ፖሊመርስ ናቸው። ለምሳሌ እንደ ግሉኮስ እንደ ዛይሎስ ማኖስ ጋላክቶስ አራቢኖስ የተባሉ ሄክሶሶችና ፔንቶሶች ፖሊሳካራይድስ ናቸው እነ ሴሉሎስ እና ሄሚሴሉሎስ while no organism naturally ferments all 5 sugars ሁሉንም አምስቱንም ሹገሮች ፈርመንት የሚያደርግ የሚያብላላ ኦርጋኒዝም የለም Saccharomyces cerevisiae strain has been engineered to ferment xylose አሁን ይሄኛው ማይክሮ ኦርጋኒዝም ዛይሎዝን ፈርመንት ያደርጋል and Escherichia coli strain that expresses Zymonas mobilis genes is able to ferment all these sugars Escherichia coli strain ደግሞ ይሄንን አምስቱንም ሁሉንም ሹገሮች ፈርመንት ማድረግ ይችላል Another area of research focuses on degrading the cellulose and hemicellulose to release these monomers ሌላው ምንድነው እነዚህን ሴሉሎሶች ወይንም ሄሚሴሉሎሶች ወደ እነዚህ ሞኖመሮች እንዲቀየሩ አሁን እነዚህ ሴሉሎስ ሄሚሴሉሎስ የተሰሩት ከሄክሶሶችና ከፔንቶሶችና ማን ከነ ግሉኮስ ከነ ሳይሎስ ወደ እነሱ መቀየር ነው ሌላው ፍላጎት this is commonly done by heating the plant material and treating it with acid ይሄው ደግሞ ምን ይሆናል ወደ ሞኖመር መቀየሩ ፖሊመሩን ያን የፕላንት ማቴሪያል ወይንም ያን የክሮፕ ሪሲጁ በማሞቅ ወይንም እሳት በመልቀቅ ከአሲድ ጋር በአሲድ በመንከር እንዲ ሂት እንዲሆን በማድረግ በማሞቅ እና which is both expensive and corrosive ነገር ግን ነገሩ ምንድነው ውድም ነው መርዛማም ነው በአሲድ ያንን ክሮፖችን ማፍላት ውድ ነው ዋጋው እንዲሁም መርዛማም ነው work to harvest cellulose and hemicellulose producing fungi as well as bioprospecting for enzymes from thermoacidophilus are ongoing in an effort to replace the harsh thermochemical approach with a biological treatment ስለዚህ ፈንጋይ ላይ የተሰራ ያለው ስራ ይሄንን መርዛማ የሆነው ውድ የሆነውን ነገር ለመተካት አሁን ላይ እየተሰራ ነው ይሄን ቴርሞኬሚካል የሆነውን አፕሮች ወደ ባዮሎጂካል ትሪትመንት ለመቀየር ማለት ነው ባዮጋዝ ፕሮዳክሽንን በመናይበት ጊዜ ባዮጋዝ is produced by bacteria and archaeans from organic matter in fermenters ባዮጋዝ ከምንድነው
ከባክቴሪያ እንዲሁም አርኬንስ ከሚባሉ ማይክሮ ኦርጋኒዝሞች የሚሰራ ነውና እነሱ ከኦርጋኒክ ማተር ጋር በፈርመንተር ውስጥ ወይንም በማብላያ ውስጥ በሚገቡበት ጊዜ Biogas is a combustible gas produced from the anaerobic breakdown of organic matter such as manure, waste plant matter from crops and household organic waste by the activities of microorganisms. Biogas ተቀጣጣይ ጋስ ነው የሚቀጣጠል ነው ለእሳትነት ለመብራትነት እንጠቀመዋለን እና ከምንድን ነው ከእንስሳት እበት ሊሆን ይችላል እንዲሁም ከእጽዋት ክሮፕ ሪሲዲዩ ሊሆን ይችላል ከእህሎች ከታጨዱ በኋላ ያለው እና ቤት ውስጥ ያሉ ቆሻሻዎች ኦርጋኒክ የሆኑ ቆሻሻዎች ዝም ብሎ ቆሻሻ ሳይሆን ኦርጋኒክ ዌስቶች እነዛ በማይክሮ ኦርጋኒዝም ሲብላሉ የሚፈጠር ነው depending on the construction of the fermenter biogas is mostly methane with some carbon dioxide through other gases may be present እንደያሰራሩ በአብዛኛው ባዮጋስ ሚቴን ነው CH4 እና አንዳንድ ካርቦን ዳይኦክሳይድ እንዲሁም ሌሎች ጋሶች ሊኖሩበት ይችላሉ በዋናነት ግን ሚቴን ነው Three different communities of anaerobic microbes are required ሶስት አይነት anaerobic ማይክሮቦች ወይንም ኦክሲጅንን ያለ ኦክሲጅን የሚሰሩ ማይክሮቦች ተዋሲያን ያስፈልጋሉ The first group converts the raw organic waste into a mixture of organic acids, alcohols, hydrogen and carbon dioxide. አሁን የመጀመሪያው ግሩፖች ምንድነው የሚያደርጉት ያንን raw material raw organic waste መጀመሪያ የገባውን እበቱ ምናምን አለ አይደል የገባውን ወደ ምን ወደ ኦርጋኒክ አሲዶች ወደ አልኮሎች ወደ ሃይድሮጅን እና ወደ ካርቦን ዳይኦክሳይድ ይለውጡታል ከዛ the second group use the organic acids and alcohol from the first stage to produce acetate carbon dioxide and hydrogen ከዛ ሁለተኛው ግሩፕ ደግሞ ምን ያደርጋል ሁለተኛው ግሩፕ ማይክሮ ኦርጋኒዝሞች ያንን ከፈርስት ግሩፕ የመጣውን ኦርጋኒክ አሲድ እና አልኮልን ወደ ምን ይቀይሩታል ወደ አሲቴት ወደ ካርቦን ዳይኦክሳይድ እና ወደ ሃይድሮጅን ይቀይሩታል The first two communities are eubacteria የመጀመሪያዎቹ ሁለት ግሩፖች ምን ይባላሉ eubacteria ይባላሉ The last group are archaea called methanogens የመጨረሻዎቹ ሶስተኛው ግሩፖች ደግሞ archaea ይባላሉ እነዚህ ደግሞ methanogens ናቸውና The methanogens produce methane by the one of the following two reactions methanogens የተባሉበት ምክንያት ሚቴንን ፕሮዲዩስ ስለሚያደርጉ ነው ሚቴንን ደግሞ ፕሮዲዩስ የሚያደርጉት ከዚህ ከሁለቱ በአንዱ መንገድ ነው አንደኛ ካርቦን ዳይኦክሳይዱ ከሃይድሮጅን ጋር ሲቀላቀል ሚቴንና ዋተርን ይሰጣል ይሄ ሪዳክሽን ኦፍ ካርቦን ዳይኦክሳይድ ቱ ሚቴን ካርቦን ዳይኦክሳይድ ወደ ሚቴን ሪዲዩስድ ይሆናል ሌላው CH3COOH ኢታኖይክ አሲድ ወደ ሚቴንና ወደ ካርቦን ዳይኦክሳይድ splitting ethanoic acid to form methane and carbon dioxide ከሁለቱ በአንዱ እንትን ያደርጋሉ ሶስተኛ አርኬዎቹ ማለት ነው ወይንም አርኬ የተባሉት ሜታኖጂን ስለዚህ ባዮጋስ ላይ ምንድነው የሚሆነው የሚገባው ምንድነው የተለያዩ ሲዌጅ ፍሳሾች ከሰዎች ማኒዩር ፍሮም አኒማልስ እንደ እበት ከእንስሳት ፍግ ምናምን ከአሳማ ምናምን ሊሆን ይችላል ፋርም ዌስት የተለያዩ የግብርና ቆሻሻዎች ከእህሎች ምናምን ጋርደን ዌስት የጓሮ በስባሾች ኦርጋኒክ የሆኑ ይገባሉ አንድ ላይ ይደባለቃሉ ውስጥ ላይ ባክቴሪያ አለ ዩባክቴሪያ ፈርስት እና ሰከንድ ስቴጅ ላይ ሰርድ ስቴጅ ላይ አርኬ አለ ሜታኖጂንሶች ወደ ምን ይቀይሩታል ጋሱ እዛ ተሸፍኖ ተከድኖ በአናይሮቢክ ፕሮሰስ ጋሱ የሚወጣው ጋስ ሚቴን በዋናነት ለምን ይጠቅማል ኩክ ለማድረግ በእሳት ለማብሰል ሂቲንግ ለማሞቅ ነገሮችን እና ሪፍሪጀሬሽን ለማቀዝቀዝም ሊጠቅም ይችላል ለመብራትነትም ይጠቅማል ከዛ ከታች ደግሞ ምን ይወጣል
slurry which can be used as fertilizer እንደ ማዳበሪያነት የሚጠቅም የቀረ ፓርት ደግሞ ይወጣል እንደ ኮምፖስትነት የሚያገለግል ብስባሽ ሚቴኑ የወጣበት ማለት ነው እሱን ደግሞ አፈር ላይ ወስደን እንሰንሰዋለን የመሬቱን የበለጠ ለም ያደርገዋል advantage of biogas የባዮጋስ ጥቅሞች ምንድናቸው biogas is a fuel used to cook food and light lamps ፉድ ኩክ ለማድረግ ምግብን ለመስራት እንዲሁም አምፑሎችን ለማብራት የሚጠቅም ነዳጅ ነው ባዮጋስ slurry left after biogas production form a soil conditioner or manure ከባዮጋሱ ጋሱ ከወጣ በኋላ ያለው የሚቀረው ሶሊድ ፓርት እንደ soil conditioner ለአፈር ማዳበሪያነት ያገለግላል biogas is much cheaper than liquefied petroleum gas for home use ቤት ውስጥ ለመጠቀም ከፔትሮሊየም ጋስ ይልቅ ባዮጋስ ይሻላል እና ርካሽም ነው ኮምፖስቲንግን በመናይበት ጊዜ composting is an aerobic microbial driven process that converts solid organic wastes into stable sanitary humus like material that has been considerably reduced in bulk and can be safely returned to the environment ኮምፖስቲንግ ሲባል ኮምፖስት ማድረግ በስባሽ ማድረግ ነው ሶሊድ የሆኑ የተለያዩ ማቴሪያሎችን ወደ በስባሽነት መቀየር ነው ትላልቅ የሆኑ ነገሮችን ምናምን ሊሆን ይችላል ወደ በስባሽ አሁን ለምሳሌ የሞተ ነገር ሲበሰብስ አይተናል በተለያዩ ማይክሮ ኦርጋኒዝሞች አማካኝነት ስለዚህ ወደ አካባቢ አፈር ይሆናል ማለት ነው ከጥቂት ጊዜ በኋላ ከአፈር ጋር ይደባለቃል ለአካባቢው ሴፍ ይሆናል ይሄ ነው ኮምፖስቲንግ ማለት it is in effect allow moisture solid substrate fermentation process as previously discussed ያው አይተናል ምንድነው ወደ low moisture እርጥበቱ ያነሰ በቃ ወደ አፈርነት previously እንዳየነው አይነት ማለት ነው ሲበሰብስ እና to be totally effective it should only use as substrate readily decomposable solid organic waste ምን መሆን አለበት ሶሊድ የሆነ ኦርጋኒክ ዌስት መሆን አለበት በትክክል እንትን ለማድረግ ኮምፖስቱን ለመስራት ወይንም በስባሹን ለመስራት የተለያዩ አሁን የማይበሰብሰው አንድ ላይ ከተቀላቀለ ኮምፖስቱ ሊሰራ አይችልም ስለዚህ ኢፌክቲቭ የሆነ ኮምፖስት ለመስራት ከተፈለገ ምን መሆን አለበት የሚበሰብስ አይነት መሆን አለበት የምንጠቀመው እና in large scale operation using largely domestic solid organic wastes the final product is mostly used for soil improvement ለምንድነው ያው የሚጠቅመው በስባሹ በዋናነት ለአፈር ምርታማነት ነው ማለት ነው ግን በተለይ ስፔሻላይዝ በሆነ ኦፕሬሽን ደግሞ ኮምፖስቱን ከሰራ ነው ለምን ይጠቅማል final product can become the substrate for the worldwide commercial production of the mushroom እንጉዳይን ለማምረት የሚጠቅም ይሆናል ማለት ነው mushroom agaricus bisporus ይባላል ሳይንቲፊክ ኔሙ እና ሙሽሩምን ለማምረት ይሄ ደግሞ ለዓለም አቀፍ ገበያ የሚቀርብ ነው እንደ ምግብነትም ይውላል ያንን ለማምረት ይጠቅማል ይሄን ኮምፖስቱን በመጠቀም ስለዚህ ፍላው ቻርቱን ስናይ ፕሪትሪትመንት ሽሬዲንግ ግራይንዲንግ አሁን ኮምፖስቱን ለመስራት መጀመሪያ የሚመጣው ሶሊድ ፓርቱ ምን መሆን አለበት መፈጨት ግራይንድ መሆን አለበት ሽሬድድ መሆን አለበት የተተለተለ መሆን አለበት ከዛ ኮምፖስቲንግ ፕሮሰስ ኤሮቢክ ባይል ታነል ሮቴቲንግ ያው አየር ያስፈልገዋል ኤሮቢክ ነው እና ታነል አየር የሚገባበት ነገር ያስፈልገዋል ከዛ በኋላ በዚህ አይነት መልክ ኦፍ ጋስ ትሪትመንት ኢንቫይሮንመንታል አክሴፕቴቢሊቲ ጋሱ ለቆት ይወጣል ከዛ ካለፈ በኋላ ፖስት ትሪትመንት ስቴቢላይዜሽን ፖስት ትሪትመንቱ ደግሞ ካለቀ በኋላ ወደ ስቶሬጅ ይገባል ማለት ነው ኮምፖስቱ